ሰላም የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ በየሳምንቱ በዚህ ሰዓት እየተዘጋጀ ወደናንተ የሚቀርበው ሰፊው ሜዳር የተሰኘው መሰናዷችን አሁን ጀመረ። በዛሬው የሰፊው ሜዳር መሰናዷችን ደግሞ በዋንኛነት ውይይት ለማድረግ ይዤ ቀረብኩበት ሐሳብ የኢትዮጵያ ዜጎች ለማብራይ ፍትህን በተመለከተ አዲስ የተቋቋመው ፓርቲ ከሚመለከታቸው ሰዎች ጋር ውይይት ለማድረግ ነው እዚህ የተገኘነው። እንግዶቼ ላስተዋውቃችሁና ቀጥታ ወደ ውይይታችን የምንገባ ነው የሚሆነው። በአጠገብ የምትመለከቱት አቶ የሽዋስ ነው። በመካከል ላይ የምትመለከቷቸው ዶክተር ጫኔ ናቸው። እንዲሁም ደግሞ ከኔ ፊት ለፊት ያሉት አቶ ግርማ ሰይፉ ናቸው። እንግዶቼ ጥሬን አክብራችሁ እዚህ ድረስ ስለመጣችሁ እጅግ አመሰግናለሁ። እንግዲህ በቅርብ ጊዜ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ መቋቋም ይታወቃል ወይንም ኢዜማ የተባለው ይሄኛውን ፓርቲ በተመለከተ ለኢትዮጵያውያን እንደ መሰረታዊ ጉዳይ የሚታዩ ነገሮች ላይ ፓርቲው ምን አይነት አቋም ነው ያለው የሚለው ነው ዛሬ በዋናነት አብራያችሁ ውይይት ለማድረግ ያሰብኩት። እግረ መንገድ የሚነሱ ሐሳቦች ላይ ደግሞ እንግዲህ ጥያቄ ያክላለሁ። በመጀመሪያ ደረጃ ኢዜማ የተባለው ፓርቲ ውህደትን የፈጸመው ወይስ አዲስ ምስረታ ነው? አመሰግናለሁ። በጣም ኢዜማ የፓርቲዎችን የመመስረቻ መስፈርቶች አሟልቶ የሚመዘገብ አዲስ ፓርቲ ነው። ግን መስራቾቹ እነማን ናቸው ሲባል ግለሰቦችም አሉ፣ ስብስቦችም አሉ፣ ራሳቸውን ያከሰሙ ፓርቲዎችም አሉ። ስለዚህ ፓርቲዎች እዚህ ፓርቲ ምስረታ ላይ አስተዋጽኦ አላደረጉም ማለት አይቻልም። ግን ደግሞ የተለመደው አይነት ውህደት የሆነ አመራርና አመራር የሚደራደርበት ቦታ የሚደላደልበት አይነት አይደለም። በአብዛኛው እንደውም አዲስ ምስረታ ነው ይባል። ለምሳሌ ትናንትና ከትናንት ወዲያ የጉባኤውን ውጤት ለምርጫ ቦርድ አስገብተናል። ስናስገባ አዲስ ፓርቲ የሚያስገባውን ወይም አዲስ ፓርቲ ሲመሰረት ሊያስገባቸው የሚገባቸውን መስፈርቶች ነው በሙሉ ያስገባ ነው። በፓርቲዎች ምዝገባ አዋጅ 573/2000 መሰረት ከአምስት እና ከዛ በላይ ክልሎች አባላት ፒቲሽን የፈረሙበት ይሄ ፓርቲ እንዲመሰረት በጉባኤው የተገኙ አባላት ቃል አቴንዳንስ የፈረሙበት የተገኙበትን በእለቱ የተደረገው ቃለ ጉባኤ የተወሰኑ ውሳኔዎች፣ የተመረጡ አመራሮች፣ የጸደቀ ደንብ፣ የጸደቀ ፕሮግራም እንደ አዲስ ማለት ነው። ስለዚህ ይሄ ፓርቲ አዲስ ነው የተመሰረተው፣ አመራሩም አዲስ ነው። ኦኬ፣ አመሰግናለሁ ዶክተር ጫኔ። እርሱ ጋር ለምታ የተነሳው ላይ ይጨምሩልኝ። አሁን የተለያዩ ውዥንብሮች አሉ። አዲስ ፓርቲ ነው፣ ውህደት ነው የሚሉ ነገሮች አሉ። በሚዲያም ደግሞ ተዋህዱ የሚል ነገር ነው በስፋት ሲነገር የነበረው። ይሄ ደግሞ አንዳንድ ሰዎችን አስቆጥቶ እንደነበር ይታወቃል። ና እስቲ ከእሱ ጋር በተያያዘ እርሱ የተወሰነ ነገር ይንገሩኝ። ምናልባት በኢትዮጵያ ፖለቲካ ብዙ ጊዜ የተለመዱ አባባሎችን ስለሚጠቀም ነው ሚዲያውም ማህበረሰቡም ምናልባት የዚህ የኮንፊውዥን ሂደቶችን የፈጠረው። ኢዜማ ከመሰረታዊነት በሁለት መሰረታዊ ሀሳቦች ነው። ከመነሻው ግብ መምታት ካለብን ሁለት ነገሮችን መስማማት ነበረብን። አንደኛው ፓርቲዎቹን ማክሰም እና ፓርቲዎቹን አክስመን አባላቶቻችን በወረዳ ደረጃ እንዲዋሃዱ ማድረግ ነው። ሁለተኛው ፓርቲዎቹ ከከሰሙ ደግሞ አዲስ ፓርቲ ከወረዳ ስራ አስፈጻሚዎች በራሳቸው መርጠው የሚልኳቸው የጉባኤ ተሳታፊዎች የመስራች ጉባኤው አባል እንዲሆኑ እና አመራሩን እንዲመርጡ። በዛን ወቅት የአዲሱ ፓርቲ ፕሮግራም እና መተዳደሪያ ደንብ እንዲጸድቅ ለማድረግ በእነዚህ መሰረተ ሀሳቦች ነው ተስማምተን ወደ ላይ የመጣ ነው። ውህደት ሲባል የተለያዩ ፓርቲዎች የራሳቸው የመግባቢያ ሰነድ ይፈጥሩና በመግባቢያ ሰነድ ፓርቲዎቹን ማዋሃድ የሚችሉበት የአሰራር ስርዓት ነው። እኛ የተስማማነው ግን ቀድመን ማፍረስ ነው። ፓርቲዎቹን ቀድመን ማፍረስ እና በጠቅላላ ጉባኤ
ማስወሰን ያንን ውሳኔ ለምርጫ ቦርድ ማቅረብ ያንን ያደረገው ሁሉ የዚህ መስራች ጉባኤ አባል ይሆናል እንደ ግለሰብ ማለት ነው። ያንን ለማድረግ ነው። ይሄንን ፍትጊያ ለመቀነስ ነው። እንግዲህ ይሄንን አባባልም ግልጽ ለማድረግ ነው። ውህደት የሚለው ወረዳ ላይ ማለቅ እንዳለበት የተስማማ ነው። ስለዚህ ፓርቲዎቹ ከዚህ ከመስራች ጉባኤው በፊት አሁን አዲሱን ፓርቲ የመሰረቱት ፓርቲዎቹ ሳይሆኑ ከታች የተዋሃደው የፓርቲዎቹ አባላት ናቸው። ስለዚህ ውህደት የሚለውን በተወሰነ ደረጃ በምርጫ ቦርድ ህግ ያችን እየተቀሰሱ እየመዘዙ የሚናገሩ ሰዎች አሉ። ስለዚህ ያ እንዲቀር ነው እኛ በመሰረታዊነት ከታች ይሄንን ሐሳብ ያመነጨ ነው። በዚህ መሰረት እንግዲህ በኔ በኩል ሰማያዊ ራሱን አክስሟል። ኢዴፓም ጠቅላላ ጉባኤ በማድረግ ራሱን በማክሰም አባላቶቹ ከታች ከሌሎቹ ፓርቲዎች ጋር እንዲዋሃዱ በማድረግ እንደ ግለሰብ ከወረዳ ያንዳንዳችን ከወረዳ ተመርጠን መምጣት እንዳለብን ወስነን ለመስራች ጉባኤው አባል ሆነን መስራች ጉባኤው ደግሞ አሁን ባለው አሰራር ወይም በዘረጋ ነው የመተዳደም መሰረት አመራሮቹ እንዲመረጥ ተደረገ። በዛ አጋጣሚ እንግዲህ ወደ ላይ የመመረጥ እድሉን አግኝተን አሁን በአመራር ደረጃ ታገኘናል። ምናልባት ግን እንደ ተጨማሪ ግልጽ እንዲያደርጉ ለተመልካችም ይሄ አንደኛው ማክሰም የሚለው ነገር ምንድን ነው? ከቅርብ ጊዜ ወዲህ ነው በደንብ ሲባል የነበረውና ማክሰም የሚለው ነገር ምንድን ነው? ያው ሲደርሳችሁ የምትመልሱት ነው። አንዳንዱ የሆነ ጊዜ ላይ ባይስማሙ ወደ ነበሩበት ሊመለሱ ፈልገውም ነው የሚሉ ሰዎች አሉ። ማክሰምና ማፍረስ የተለያዩ ነገሮች ናቸው። እሱ ከአማርኛ አንጻር ነው እንዲፈታልኝ የፈለኩት። ሁለተኛ ነገር ደግሞ የእናንተን ፓርቲ በተመለከተ ሰሞኑን እኛም ሚዲያ ላይ አንድ ኢንተርቪው ነበርና ምን የሚል ነገር አለ፣ ሂደቱ አልተጠናቀቀም፣ ገና ምርጫ ቦርድ የያዘው ጉዳይ ስላለ ያ ሳይወሰን ሄዶ መክሰሙ ተገቢ ነው ወይ የሚለውን ያነሳሉ። እስቲ እዚህ ላይ በዚህ ጉዳይ ላይ በእርግጠኝነት ብዙ ምልህ ነገር የለም። ለአሁኑ ፖለቲካ ይህን ያህል የሚጠቅም ነገር ያለው አይመስለኝም። በእናንተም በኩል ሂደቱን የመከታተልና የማጥናት ኃላፊነት አለባችሁ ይመስለኛል። እኛ ሄድንበት ረጅም ርቀት ነው። ከዚህ አንጻር ምርጫ ቦርድ የያዘው በህግም የታገደ ነገር የለም። ይሄ የተሳሳተ አባባል ነው። የተሳሳተ አባባል ደግሞ ህብረተሰብን ማሳሳት ይጀምራል። ስለዚህ ግድ የሚባል ነገር የለም። እንዲህ አይነት አመለካከቶች ምናልባት ከየት እንደመነጩ በግልጽ ባላቃቸውም በእኛ በኩል ኃላፊነቱ የጠቅላላ ጉባኤ ነው የሚሆነው። ስለዚህ የጠቅላላ ጉባኤው የወሰነውን ደግሞ ምርጫ ቦርድ ተቀብሎ ዝርዝር ማብራሪያዎችን ጠይቆ በዛ መሰረት ዝርዝር ማብራሪያዎችንንም አስረክበናል። ከዚህ በኋላ የሚቀረው ለዚህ ለአዲሱ ፓርቲ የኔ ፓርቲ የነበረው ንብረት በሙሉ ወደዛ እንዲተላለፍ ጠቅላላ ጉባኤ በወሰነው መሰረት ያንን የማስተላለፍ ጊዜ ነው የሚኖረው እንጂ በህግ የታገደ ነገር የለም። ምርጫ ቦርድ የሚያገደው ነገር የለም። ምርጫ ቦርድ የደረሰ ክስም መኖሩንም አላቅም። ምርጫ ቦርድን በዚህ ጉዳይ ላይ የሰጠኝ መረጃ የለም። ስለዚህ ይሄ ከግለሰቦችም የመነጭ አስተሳሰብ ወይም ደግሞ የግል አስተያየት የመነጨ ብዙሃኑን ይወክላል ብላችሁ እናንተም ይህን ያህል ጠንካራ የፖለቲካ አስተሳሰብ ነው ብላችሁ ባታራምዱት በእኔ በኩል ፍላጎት አለኝ። መረጃው ካስፈለገ ማጥናት ትችላላችሁ። የጥናት ሂደቶችን ሊረዳ የሚችል ግብዓት ልናቀርብላችሁ እንችላለን። ምርጫ ቦርድንም መጠየቅ ይቻላል። ስለዚህ ይሄ ሆኖ እያለ ግን እንዲሁ የተሳሳተ መረጃ ከግለሰብ አእምሮ የሚመነጭ ህብረተሰብን የሚያሳስት አጠቃላይ የፖለቲካ ምህዳሩንም ተጽዕኖ ለመፍጠር የሚደረግ አይነት ሂደት ነው የሚመስለኝ በእኔ በኩል። እሺ፣ አመሰግናለሁ አቶ ግርፍ። ከማክሰሙ አንጀምር እና ሌሎቹ ላይ ሀሳብ ይስጡ። እሺ፣ በመጀመሪያ ደረጃ አንድ ሌላ ቃል ጨምርልህ መተካት የሚል
አሁን በዚህ ፕሮሰስ ውስጥ ዋነኛ እንደውም ብዙ ያልተባለው ግን መተካት የተባለው አንድ ዶክተር ጫኔ ያነሳው ነገር አለ። በመጀመሪያ በመሰረታዊነት የአዲስ አገራዊ ፓርቲ የሚባለው እስከሚመሰረትበት እለት ድረስ ስምምነት የነበረው በአደራጅነት ስንሰራ የነበረን ሰዎች ስምምነት የነበረው ህግን ማክበር ነው አንዱ ነገር። ህግ ማክበር ደግሞ ማለት እዚህ የሚደራጀው ፓርቲ ውስጥ አባል ሆናለሁ የሚል ሰው ከሌላ ፓርቲ ምን መሆን አለበት? መውጣት አለበት አይደል? እዚህ ፓርቲ አባል ሆኖ እዚህ ጋር ደግሞ አዲስ ፓርቲ መስረታ ውስጥ ሊኖር አይችልም። ሁለት ፓርቲ ውስጥ መኖር ስለማይቻል ማለት ነው። ሶ ስምምነቱ በአዲስ ፓርቲ ተስማማላችሁ ወይ ተባለ? አዎ። ስለዚህ ፓርቲያችሁን አፍርሳችሁ አባላቶቻችሁን ወደዚህ ለማምጣት ፈቃደኛ ናችሁ ወይ ተባለ? አዎ ብለው ነው የማደራጀት ሂደት ውስጥ የገቡት። ኢዴፓም እንደዚሁ፣ ሌሎችም ፓርቲዎች እንደዚሁ። ሌሎች አሉ በአገር ውስጥ ያልተመዘገቡ ፓርቲዎች መተው እንደማንኛውም አባላቶቻቸው ራስ መዝገቡ ፓርቲ መመስረት የሚችሉ የነበሩ አንፈልግም አብረን በጋራ ሀገራዊ ፓርቲን መሰረታለን አሉ። የዚህ አባል ሆኑ። እኛ ለምሳሌ እንብትወስደኝ ፓርቲ ለመመስረት በሂደት ላይ ነበርን። አቁመን ሀገራዊ ፓርቲ በጋራ መሰረታለን ብለን አድራጅ ኮሚቴ ውስጥ ገባን። ስለዚህ እኛም ሌላ ፓርቲ አንመዘገብም፣ እነሱም ያላቸውን ያፈርሳሉ፣ ሌሎቹም ምዝገባውን አይቀጥሉም። ሶ ይሄ የፓርቲ ማፍረስ ወይም ደግሞ ማክሰም የሚባለው ነገር ሁለቱ አንድ አይነት ቃላቶች ናቸው። አንድ አይነት ለህጋዊነት ሲባል የተደረጉ ነገሮች ናቸው። መፍረስ የተለያዩ ውጤቶች አሉት። ለምሳሌ የምትፈርሰው አንድ በአባላት ውሳኔ ነው፣ ሌላው ምርጫ ቦርድ ህግ አላሟላም ብሎ ሲል ነው፣ ሶስተኛው በፍርድ ቤት ልትፈርስ ትችላለህ። አሁን የፈረሰው በአባላት ውሳኔ ነው የፈረሰው። አባላት ወስነው ፈረሱ። ፓርቲያችን ሲፈርስ ምን ይሁን የሚለውን በ573/2000 ላይ የተቀመጠ ነገር አለ። ፈርሶ ሲጠናቀቅ የሚቀጥል ሌላ ፓርቲ ውስጥ ይቀላቀል ብለው ከወሰኑ አባላት ተተካ ማለት ነው። ያ ፓርቲ ይተካል ወደዚህኛው ማለት ነው። ስለዚህ እዳውን፣ ሀብቱን፣ ንብረቱን ወደዚህኛው ያሸጋግራል ማለት ነው። ይሄ ነው ግንኙነት ያለው ከአዲሱ ፓርቲ ጋር ያለን ግንኙነት። መተካት የሚባለው ነገር ነው ያለው። ስለዚህ አሁን ዶክተር ጫኔ እንደነገረ ሀብት ንብረት አለው ኢዴፓ። ኢዴፓ ያለውን ሀብት ንብረት ጠቅላላ ጉባኤው ወስኖ አዲስ ለሚመሰረተው ፓርቲ ይሰጥ ብሏል። አዲስ የሚመሰረተውን ፓርቲ ሲፈርሱ አያውቁትም ማን እንደሆነ ስሙን፣ ምክንያቱም ያኛው ጠቅላላ ጉባኤ ነው ስም ያወጣለት። ስለዚህ አዲስ ለሚመሰረተው ፓርቲ፣ በሂደቱ ላይ ላለው ፓርቲ ንብረታችን፣ ሀብታችን፣ እዳችንም ይተላለፍ አሉ። ይሄ በጠቅላላ ጉባኤ አስወስነዋል። ይህንን አድርገው ነው አባል የሆኑት ማለት ነው። ምርጫ ቦርድ ሰማያዊም እንደዚህ ነው ያደረገው። ሌሎቹም እንደዚህ አይነት የህግ ግዴታ ባይኖርባቸውም ከአባላቶቻቸው ጋር እየተሰበሰቡ ይህንን ነው የፈጸሙት ማለት ነው። ስለዚህ ምንም የህግ ስህተት የሌለበት በተሟላ ሁኔታ በሚያስገርም ፍጥነት የኢዜማ ምስረታ በአዲስ ፓርቲ ነው የተመሰረተው። አዲስ ፓርቲ ነው። አዲስ ፓርቲ ለምዝገባ ፓርቲዎች አራት አይነት ስቴፖች አሏቸው። ፓርቲዎች ሲመዘገቡ አንደኛው አዲስ ፓርቲ ማቋቋም ነው፣ ሁለተኛው ግንባር መፍጠር ነው፣ ሶስተኛው ውህደት መፈጸም ነው፣ አራተኛው ቅንጅት ነው። ውህደት፣ ቅንጅት፣ ግንባር የሚባሉት ነገሮች ፓርቲዎች ይሰበሰቡና ቅድም ዶክተር ጫኔ እንዳለው ቃለ ጉባኤ ይዘው ለመዋሃድ ወስነናል ይላሉ። ጠቅላላ ጉባኤ ያወስኑና እዛ የፓርቲዎች ስምምነት ሜሞራንደም ምናምን የሚባሉ ነገሮች አሉት። እዚህ ውስጥ የፓርቲዎች ስምምነት የሚባል ነገር የለም። ፓርቲዎች ጉዳያቸውን የጨረሱት በራሳቸው ነው። ከማንም ጋር ተቁጭ ብለው ጠረጴዛ ላይ የእንትን ስምምነት የእንትን ስምምነት የሚባል ነገር አልተደረገም። አባላቶቻቸው ግን ይሄ ገለጻ ተደርጎላቸው በየሚገኙበት ወረዳ የሁሉም ድርጅቶች አባል የነበሩ የምንም ድርጅት አባል ያልነበረ በወረዳ ውስጥ ተሰብስቦ ተደራጅቶ አሁን በሚገርም ሁኔታ የማንም ድርጅት አባል ያልነበረ በወረዳ ውስጥ ተመርጦ አባል ሆኖ አመራር የሆኑ ሰዎች ታገኛለ። በቃ ሰዎች ናቸው አባል ይህን ፓርቲ የመሰረቱት እንጂ ፓርቲዎች ወይም ስብስቦች ንቅናቄዎች አይደሉም። እሺ፣ አመሰግናለሁ። ተመልካቾቻችን፣ ውይይታችን እንደቀጠለ ነው። ከአፍታ ቆይታ በኋላ ተመልሰን እንገናኛለን።
ከቆይታ በኋላ ተመለሰናል ተመልካቾቻችን ውይይታችን እንደቀጠለ ነው። እሺ አመሰግናለሁ። የተነሳው ላይ አሳምስት ትችላላችሁ። የዚህን ያል ከፓርቲው አመሰራረት ጋራ ከተነጋገረን ወደ ቀጣይ ነገር ሊድ እንግዲህ ኢትዮጵያ ውስጥ ኢትዮጵያን መሰረታዊ ጉዳዮቻችን ናቸው የሚሉት በርካታ ነገር አለ እዚህ ጋር ማለት ነው። ለምሳሌ ፌደራሊዝምን ማንሳት እንችላለን። የሃይማኖት የቋንቋ ወዘተ ያለን ብዙ ለነድ ምን ይችላልባቸው ነገሮች አሉና የኢዜማን መመስረት ደግሞ ተከትሎ አንዳንድ በማብራይ ሚዲያዎችም ላይ ሲነሱ የነበሩ ነገሮች አሉ። ሁሉ ጊዜ ካንድ ሃይማኖት ካንድ ቋንቋ ካንድ ካዳይ ስርዓት ጋራ ብዙ ጊዜ ተመሰላላችሁና በተለይ ፌደራሊዝም ላይ ያላችሁ ነገር ምንድነው? እንደ ፓርቲ አመሰግናለሁ። የመሰረታው ላይ ትንሽ ልበል። ብዙ አዳዲስ ነገሮች ይዞ የመጣ ነው የዚህ ፓርቲ መስረታ። ምናልባት ሌሎችን ፓርቲዎች ያድግም ጨምሮ ቢማሩበት ከገቡበት ቅርቃር የሚወጡ ይመስለኛል። ማለት ድሮ በሚያቋት በዚች መስመር ብቻ ነው ተብሎ በዛች መስመር ተሄዶ ዲሞክራሲ ማምጣት የሚቻል አይመስለኝም። ምክንያቱም ድሮ የምንሄድበት መንገድ 99 96 100% ምናምን ነው የሚያደርገው ምርጫው። ስለዚህ ከዛ ወጣ ያለ እሳቤ ያስፈልጋል። ይህን ፓርቲ የመሰረቱ ስብስቦችም እንበላቸው ንቅናቄዎች ወይ ፓርቲዎች ግለሰቦችም ከዛ ከጠባቡ አጥር ወጣ ያሉ ናቸው። የኢትዮጵያ ፖለቲካ ሜዳ የሚጠይቀው ምንድን ነው? ለዚህ ሜዳስ ምንድን ነው ይዘን መቅረብ አለብን ብለው ሰፋ ባለ አሁን ቅድም ግርማ እንዳለ ዜግነትን መሰረት ያደረገ ፕላስ ማህበራዊ ፍትህን ዋና ፕሮግራሙ አድርጎ ከሱ በሚወጡ ፖሊሲዎች ላይ የሚሰራ የፖለቲካ ድርጅት። አደረጃጀቱ ደግሞ ወረዳን መሰረት ያደረገ አሁን ዞን ክልል ቀጠና ምናምን የሚባል የስልጣን ማዕከል የለም። በምርጫ ነው ስልጣን ምን ይዘው ከተባለ የስልጣን ማዕከሉ ወረዳ ነው። ስለዚህ ወረዳን ነው ማደራጀት ያለብን፣ የወረዳውን ህዝብ ነው ባለ ስልጣን ማድረግ ያለብን ከሚል ከወረዳ ነው የተጀመረው። እንግዲህ እነዚህ ነገሮች አዲስ ያደርጉታል ከዚህ በፊት ከነበረው የፓርቲ አደረጃጀትም እንበለው ውህደትም እንበለው በጣም የተለየ ነው። የተለያዩ ቅድም እንዳልኩ የተለያዩ በተለያየ ሁኔታ ያሉ ግን ደግሞ ዜጎችን በእኩልነት ትሪት አድርጎ የተመሰረተ ፓርቲ ነው። ከዛ በተረፈ መንግስትነትን እያሰበ የሚሰራ የፓርቲ ሊቀመንበርና መሪን በግልጽ ካሆኑ ከመሰረቱ ጀምሮ ለይቶ የሄደ ፓርቲ ነው። ስለዚህ በጣም ብዙ አዲስ ነገሮች አሉት። ራሱ ማህበራዊ ፍትህ በደንብ መፍታታት ለአባሉ ለደጋፊው ለህዝቡ በየደረጃው መገለጽ እንዳለበት ይገባናል። የመሪና የሊቀመንበር ልዩነት ብዙ ሰዎች ይጽፋሉ ጥሩም ትችትም፣ ግን ደግሞ አዲስ ነገር ይዞ እንደመጣ ስብስብ ማስረዳት ማስተማር እንዳለብን ይገባናል። ግን ለአውሮፓ፣ ለአሜሪካ፣ ለአውስትራሊያ በተለይ ዲሞክራሲ ያለባቸው ለሚባሉ ሀገሮች አዲስ አይደለም። በመቶ ዓመት እና ከዛ በላይ የቆየ ነው። እኛም ይህን ፓርቲ ዝም ብሎ የሚቀጥለው ምርጫ የሚያሸንፍ ብቻ ሳይሆን ለ50 ዓመት ለ100 ዓመት ለ200 ዓመት የሚቆይ ራሱን እያሳደገ የሚሄድ ለኢትዮጵያ ሕዝብ ጥሩ አማራጭ የሚሆን አውራ የሚሆን አላልኩም፣ አውራ አንፈልግም። ኢህአዴግም አውራ እንዲሆን አንፈልግም፣ ሌላም አውራ እንዲሆንብን አንፈልግም፣ እኛም አንፈልግም። ጥሩ አማራጮች ግን 3-4 ፓርቲዎች እንዲኖሩ እንፈልጋለን። ስለዚህ በዚህ መንገድ ነው የተመሰረተው። እንደው ሙሉ በሙሉ እንዳናወጣው አሁንም መስመር ላይ ያሉ ወደዚህ ለመቀላቀል እንግዲህ ቃሉን ምን እንበለው መዋሃድ እንበለው ተመስርቷል፣ መስረታ ልንለው አንችልም። ወደዚህ ለመግባት ያሉ 4-5 ፓርቲዎች አሉ። የሚስተናገዱበት መንገድ ግን ያው ወረዳን መሰረት ያደረገ ማህበራዊ ፍትህን ለዚህ ሀገር ችግር መፍቻ አድርጎ ያመጣ ነው እና ሲመጡ ወረዳቸው ላይ ያደራጃሉ። በወረዳቸው ላይ በሚደረግ በማንኛውንም የፓርቲ አመራርም ለሀገር ደረጃ የሚደረግም ውድድር ይሳተፋሉ። እንደ ማንኛውም ዜጋ ይኸውልህ በፓርቲም ይሁን በሃይማኖት የሚምጣ በምን መጨረሻ ላይ ግለሰብ ነው የሚሆነው። ወደሚቀጥለው እንትን ስንመጣ እናገረዋለሁ። ስለዚህ ዜጋን ትኩረት አድርገን የሰራ ነው። ማንኛውም ዜጋ እኩል ነው። የፓርቲ መሪ ስለነበረ ወይም አባል ስለነበረ ልዩነት አልፈጠርንም። እያንዳንዱ ሰው ወረዳ ሄዶ ተወዳድሮ ለጠቅላላ ጉባኤ ተወከለ። ለጠቅላላ ጉባኤ በነገራችን ላይ 5 ሰው ነው ማክሲመም። ሴቶችን መጨመር አለበት፣ የአካል ጉዳተኞችን መጨመር አለበት። ይህን ካረገ 5 ማድረስ ይችላል።
ከሚኒመሙ ግን ትንሹ 3 ሰው እንደዚህ የተደረገ ከ312 ወረዳ 312 ወረዳ በትክክል ጉባኤ ያላቸው ስራ አስፈጻሚ የመረጡ ትክክለኛ የወረዳ ማዋቅርን ያሟሉ ማለት ነው። በአንዳንድ ሰው የተወከሉ ደግሞ ስራ አስፈጻሚ ያልተሟላላቸው ጉባኤ ያልተሟላላቸው ወደ 50 የሚደርሱ ወረዳዎች አሉ። እነሱን ሳንጨምር ነው 312 ያለው። ስለዚህ በጣም ብዙ አዲስ ነገሮችን ይዞ የመጣ በትክክልም ለኢትዮጵያ ተስፋ የሚሆን ህዝቡም በጥሩ መንፈስ የተቀበለው ፓርቲ ነው ብዬ ነው ማስበው። እንደው እግረ መንገድ ግን እዛው ላይ ምንድነው በመሪና ሊቀመንበር መካከለ የልዩነቱን እስቲ ትንሽ ግልጽ ይሁን። ግርታ መፍጠሩ ማንኛውም አዲስ ነገር ግርታ ያመጣል። የተለመደ ነገር ደግሞ ግልጽም ባይሆን ዝም ብሎ ይወሰዳል። ለምሳሌ ከማህበራዊ ፍትህና ከአብዮታዊ ዲሞክራሲ ማንንም ሰው አንብቦ ሊረዳው የሚችለውና ግልጽም የሆነው ማህበራዊ ፍትህ ነው። ግን ሰው ለምዶት አብዮታዊ ዲሞክራሲን አይጠይቅም። የፓርቲ መሪና ሊቀመንበርም መለየት አለበት እየተባለ ሲነገር የነበረው እንዴት ነው የሚለየው? በህወሓትና በኢህአዴግ ወይም በህወሓት ሊቀመንበርና በህወሓትና በኢህአዴግ በኢህአዴግና በመንግስት መካከል ምንም መስመር የለም፣ መስመር መሰራት አለበት ወንለው ከወዲሁ ፓርቲው ካለየው እንዴት አድርጎ መለየት ይቻላል? ስለዚህ የኛ እምነት መሪው በመንግስት ኃላፊነት ውስጥ የሚደራጁ በየወረዳው በየክልል ምክር ቤቱ ሊደራጁ የሚችሉ ለህዝብ ተመራጭ የሚሆኑትን የሚይዝ፣ ሊቀመንበሩ ደግሞ የፓርቲውን አጠቃላይ የዕለት ተዕለት እንቅስቃሴ የሚሰራ፣ ፓርቲውን ለስልጣን የሚያበቃ፣ በሁሉም የሀገሪቱ የምርጫ ወረዳዎች ፓርቲው መዋቅሩ እንዲዘረጋ የሚያደርግ ነው። ስለዚህ እንደው ግልጽ ለማድረግ ምርጫ ቢደረግ በመሪው መስመር ያሉት ብቻ ናቸው ፓርላማ የሚገቡት ወይም የመንግስትን ስልጣን የሚወስዱት። ሲወጡም የመንግስትን ንብረት ሳይነኩ ቢሮውንም መኪናውንም ሳይወስዱ ለሌላ ፓርቲ በቀላሉ መተካት ይቻላል ማለት ነው። አሁን አንድ የወረዳ ቢሮ ውስጥ የኢህአዴግ ጽህፈት ቤት ምናምን ኃላፊ ወይም የወጣቶች ኃላፊ ምናምን ታገኛለህ። እንዲሁም የመጨረሻ ውሳኔ የሚወስነው የፓርቲው ሰው ነው። ስለዚህ ከዛ መውጣት አለባቸው እነሱ። ኢህአዴግን ከዚህ ሊማር ይገባል የሚል እምነት አለን። ብዙ ሰዎች ደግሞ መንግስት ከሆናችሁ በኋላ ነው ይላል። መንግስት ከሆንክ በኋላማ እንኳን ለመለየት ለማሰብም ጊዜ አይኖርም። የእንትኖቹ ጋር ልሂድ፣ ነጥቦቹ ላይ ኢዜማ አማራጭ ነው ስንል አማራጭ ሀሳቦች፣ አማራጭ ፖሊሲዎች ይዞ የመጣ ፓርቲ ነው ማለታችን ነው። በመሰረታዊ ጉዳዮች ለምሳሌ በዜግነት መብት ላይ፣ በገበያ ሁኔታ ላይ፣ በፌዴራሊዝም አወቃቀር ላይ፣ በፌዴራል ስርዓት ላይ ያው ብዙ ጊዜ ስለተነጋገርንበት መደጋገም አያስፈልግም። ኢትዮጵያ ፌዴራላዊ ስርዓት የሚያስፈልጋታል የሚለው ላይ ብዙ ክርክር የለም፣ ካልተፈለገ በስተቀር አይነሳም እሱ። በመሬት ባለቤትነት ላይ፣ በሃይማኖቶች፣ በባህሎች፣ በቋንቋዎች መከበር ላይ ግልጽ የሆነ ለኢትዮጵያ ሕዝብ ለነበረው ኢንጀስቲስ ጀስቲስ የሚሰጥ ወይም ለነበረው የፍትሐዊነት ማስተካከያ ፍትህ የሚሆን ወደፊት ደግሞ እንደ ሀገር እንደ ሕዝብ አብሮ ያኖረናል የምንላቸው በፖሊሲ ሰነዶች የተተነተኑ አማራጭ ሀሳቦች ነው ይዞ የመጣው ፓርቲ። እሺ፣ አመሰግናለሁ። ዶክተር ጫኔ ከዚሁ ጋር የተያያዘ አንድ ግልጽ አድርገውልኝ እንዲያልፉ፣ ይሄ ማህበራዊ ፍትህ የሚለውን ነው መሰረት ያደረገው የእናንተ ፓርቲና እዚች ሀገር ላይ ደግሞ ይሄ ኢኒኳሊቲ ነበር፣ የእኩልነት ጥያቄ ነው ያለው። የእኩልነት ጥያቄ ሳይመለስ የማህበራዊ የሚለውን ጥያቄ መመለሱ ብዙ ተገቢ አይደለም የሚሉ ሰዎች አሉ። ይሄኛውን እንዴት ነው በፓርቲ የምትመለከቱት? ሌላኛው ደግሞ ቅድም ለየሸዋስ ሳነሳለት ይሄ አንድነት ትሉ ስለነበረ አንድነትና አንድ አይነት መሆን እንዴት ነው? ከሱም አንጻር እንዲያወሩ። መልካም፣ ጥሩ ሀሳብ ነው። እኛ ለኢትዮጵያ አሁን ላለችበት አጠቃላይ ነባራዊ ሁኔታ ከአሁን በፊት እያየናቸው የነበሩ ዲሞክራሲያዊ፣ ፍትሐዊ የመሳሰሉ ቃሎች በተግባር ታይተው ተፈትነው አላየናቸውም እና ከዛ ይልቅ አምባገነንነትን ነው ስናስተናግድ የቆየ ነው። ምናልባት ሰዎች
ማህበራዊ ፍትህ በራሱ ብቻውም ማህበራዊ ፍትህ እንዴት ይባላል? ኢኮኖሚው ለምን ቀረ? የሚል አስተሳሰብ ይጨምሩበታል። ነገር ግን በአጠቃላይ ማህበራዊ ፍትህ ብለን ስንል ማህበራዊ፣ ፖለቲካዊ እና ኢኮኖሚያዊ ጉዳዮችን በጥልቀት የሚመለከትና አጠቃላይ ድሃ ለሆነው ህብረተሰብ ስርዓትነት በጣም ገዝፎ እየታየ ያለበት ሀገር እንደመሆኑ መጠን ይሄንን በምን አይነት ፖሊሲ ማስተካከል ይቻላል? ምናልባት እኩልነት ያላመጣንበት መስመር የትኛው ነው የሚለውን ለይቶ ማጥናት ስለሚያስፈልግም ጭምር በዚህ ዙሪያ ላይ በጥናት ላይ የተመሰረተ ፖሊሲ ማዘጋጀትን ይጠይቃል። ስለዚህ ይሄ ኢንኢኳሊቲ in terms of what በየትኛው በኩል ነው ኢንኢኳሊቲ ያለው የሚለውን ነገር በትክክል ማየት ይጠይቃል። ስለዚህ ኢዜማ በዚህ ጉዳይ ላይ በጣም ሰፊ ማብራሪያ እና የፖሊሲ ትንተናዎች አሉት። ያንን ወደፊት ለህብረተሰቡ በግልጽ እናስተምርበት መንገድ ይኖራል። በምን መንገድ ነው እኩል ያልሆን ነው? እኩልነት ሲባል በምን መንገድ ነው ሪሊ የኢትዮጵያን ህዝብ በሙሉ በእኩል አይን የሚያይ ስርዓት ነበርን ወይ የሚለው ነገር سنመለከት በእኛ ጥናት እኩልነት የሚለው ነገር ታስቦም እንደማያቅ ነው ያለን ግንዛቤ። ከዚህ አንጻር የነበረው ስርዓት አሳታፊ እንዳልነበር አግላይ እንደነበር እንደዚሁ አሳዳጅም እንደነበር እና ብዙዎቹ በአብዛኛው ነጻነታቸውን ሰው በመሆናቸው ብቻ በተፈጥሮ ማግኘት የሚገባቸውን መብት እንኳን ማግኘት ያልቻሉበትና ህገ መንግስታዊ መብታቸውንም በዚሁ አንጻር ማረጋጋት ያልቻሉበት ወቅት አሳልፈናልና የትግላችን መነሻ ሚያ ነው የሚሆነው። ስለዚህ ያ ነገር አሁን እኩልነት መምጣት አለበት ብለን ካል በህጎች ዙሪያ ላይ የሚኖረን ትንተና በጣም ጠንካራ ይሆናል ማለት ነው። ማህበረሰቡን ዜጎችን ሰው በመሆኑ ብቻ በዜግነቱ መከበር የሚገባውና በእኩልነት መታየት የሚገባው በምን አቅጣጫ ነው የሚለው ነገር ይሄን ሁሉ ትንተና መስጠት ያስፈልጋል። እና ከዚህ አንጻር ዜግነት ከምንም በላይ መቅደም ያለበትና በዜግነት ውስጥ ግን ሌሎች ብሔረሰቦች የራሳቸውን ባህል፣ ቋንቋ እና እምነት ራሳቸው በሚፈልጉበት ግለሰቡ በሚፈልግበት መንገድ መስተናገድ የሚቻለበትን የፍትህ ስርዓት ነው መዘርጋት የምንፈልገው በእኛ በኩል። ከዚህ አንጻር እነዚህ ነገሮች ለመጀመሪያው በፖሊሲ አቅጣጫ ማስቀመጥ የምንችልበት መንገድና ህብረተሰቡ አገር እንድናስተዳድር ይሁንታ ከሰጠን እነዚህ የፖሊሲ አቅጣጫዎች ፍትህን ሊያመጡ ይችላሉ ብለን እናስባለን። ካሁን በፊት የታዩት እኩልነት ወይም በእኩል መጠቀም የሚገባን ነገር በሙሉ በእኩል ሳንጠቀምባቸው ያለፉት በርካታ ጉዳዮች አሉ እና በትምህርትም በጤናም በርሻም በሌሎችም አጠቃላይ በኢንቨስትመንቱም ዙሪያ ላይ በነጋዴው ህብረተሰብም ዙሪያ ላይ በፍጹም እኩልነት የሚለው ነገር በገዢው ፓርቲና በመንግስት በኩል እንዳልነበረ ነው በእኛ ጥናት የሚያሳየውና ይሄን መሰረት አድርገን የፖሊሲ አቅጣጫዎችን ግን ይሄንን የኩልነትን አካሄድ ተጽኖ ፈጥሮ ሲሄድ የነበረውን አጠቃላይ አሰራር እኛ በዚህ በማህበራዊ ፍትህ ፖሊሲያችን በኩል መስመር እናስይዘዋለን፣ ህብረተሰቡንም በዛ መንገድ ተጠቃሚ ማድረግ እንችላለን ብለን እናስባለን። ስለዚህ የነበሩት የእኩልነት ጥያቄዎች መልስ ሳያገኙ የቀሩበት ሂደት ስለነበር ያንንም ተከትሎ መብታችን ይከበር የሚለው የማህበረሰብ ክፍል እየበዛ ሲመጣ
ያንን መመለስ የሚያቀተው መንግስት እየታጣ ሲመጣ ደግሞ ወደ ግጭትና መብታችን ኩልነታችንንም በኢትዮጵያዊነት ማስከበር መቻል አለብን የሚለው የህብረተሰብ ክፍል እየበዛ መጥቶ እንግዲህ ለውጡ ላይ እየደረስንበት ትልቁ ጫና እሱ ነው የሚል እምነት አለኝ። ሌላም ጨምረው ምናልባት እንደ አንተ እንዳልከው ኢዜማ የድሮ ስርዓት ናፋቂ አይነት አንድነትን የሚያቀነቅን አይነት ተደርጎ በተወሰኑ ሰዎች የሚተረክ ነገር አለ። ይሄ ተሳሳተና ግንዛቤው ብቃት የጎደለው ነው ብለን ነው የምናስበው። ስለ አንድነት سنሰብክ በማህበራዊ ፍትህ ስለ እኩልነት ነው ምንሰብከው። በእኩልነት ላይ የተመሰረተ የዜጎች የግለሰብ መብት ተከብሮ እስከመጨረሻው ድረስ በእኩልነት ብሔሮች እየተከባበርን የምንሄድበትና በእኩልነት የሀገሪቱን ሀብት እኩል የመጠቀም ስርዓት መዘርጋት ከተቻለ አንድነቱ ይጠነክራል፣ አብሮነቱ ይጠነክራል፣ ማህበራዊ መስተጋብሩ ይጠነክራል። ስለዚህ እነዚህ መጠንከር ከቻሉ ደግሞ በጋራ መልማት ይቻላል፣ በጋራ ማደግ ይቻላል፣ የሀገሪቱን ሀብት በጋራ መጠቀም ያስችለናል። ስለዚህ ከዚህኛው መስመር እንዳታልፍ፣ ወደዚህኛው መስመር እንዳትመጣ፣ ይሄኛው ቀበሌ የኔ ነው፣ ይሄኛው መሬት የኔ ነው የሚለው ነገር በጣም የተሳሳተና የግለሰቦችን መብት የረገጠ ነው። ከዚህ አንጻር እነኝም የነበሩ ሴቶቻችን፣ የነበሩ የልማት መስተጋብሮቻችን፣ የነበሩን ሃይማኖታዊ መስተጋብሮቻችንና የባህል ትስስር እንደዚሁም የቋንቋ መወራረሶችም ጭምር ሳይቀሩ ለበርካታ ዘመናት አብሮ የመጣ እና ተቻችሎ የመጣ ማህበረሰብ ትልቅ ማህበረሰብ ነው የኢትዮጵያ ህዝብና ይሄንን እንደ አንድ አይነት የመንግስት ስርዓት ለመመስረት ነው እንዲህ አይነት አስተሳሰብ የመጣው የሚለው በተቃራኒው ዲሞክራሲያዊ ባህል ሆነ መንገድ በብሔረሰቦች ወይም በብሔር የሚደራጁ የፖለቲካ ድርጅቶችም ሆኑ አክቲቪስቶች የሚያቀነቅኑት አይነት ነገር ነው። ከህዝቡ ውስጥ በብዛት ይሄ አይታይም። አንድነት ተመልሶ ከዚህ በኋላ የአንድነት መንግስት ወይም ደግሞ የሃዳዊ መንግስት ወደዚህ አገር ውስጥ ይመጣል የሚል እምነት የለንም። ስለዚህ ይሄኛው ሃዳዊ የሚለው አስተሳሰብ ሳይሆን እኛ ፌደራላዊ በሆነ መንግስት መንገድ ዜጎች በራሳቸው ፈቃድ እና በራሳቸው ይሁንታ ፈቅደው በዚህ ቦታ ነው ምኖር ብለው መርጠው የሚኖርባት ሀገር ማድረግ ነው ትልቁ ነገር የሚሆነው። በዚህ አንጻር የፌደራሊዝም አደረጃጀትም በእኛ በኩል አብሮነትን አብሮ የሚኖር እሴቶቻችንን ባልገፋ መንገድ ላስተዳደር አመቺ በሆነ መንገድ ቋንቋንም መሰረት አድርጎ በዚህ መንገድ የሚዋቀር የፌደራል አደረጃጀት ካለን አሁን የግለሰቦች መብት በተለይ በመሬት ይዞታ ዙሪያ ላይ አሁን መሬት የመንግስት ነው የሚለው ነገር አስቀርተን የመሬት ስሬቶችን በተለያየ መንገድ ነጥለን ካወጣን በኋላ መሬት ትልቅ ሪሶርስና ሀብት መሆኑን ስለምንገነዘብ የመሬት ባለቤት እንዲሆን ፍላጎት አለን ህዝቡ። ከዚህ አንጻር መሬቱ የሱ ከሆነ አይ በዚህ መለስ ያንተ መሬት አይደለም ብሎ የሚወስንለት አካል አይኖርም። ከዛ በኋላ የሚፈልገው ግለሰቡ በየትኛው ማካባቢ መተዳደር ከፈለገ ግለሰቡ ራሱ ወስኖ የሚሄድበትና የሚኖርበትን አቅጣጫ መፈለግ ይቻላል ማለት ነውና ከዚህ አንጻር አህዳዊ ወይም ደግሞ የአንድነት መንግስት ይመጣል ተብሎ የሚታሰበው አጻጻፍ አገላለጽ ወይም አንዳንድ አክቲቪስት ምንላቸው የሚተርኩት ትርክት በጣም የተሳሳተ መሆኑን ነው መግለጽን ፈልገው። ተመልካቾቻችን ውይይታችን እንደቀጠለ ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን።